የዲደብሊው ዜና ጤና ይስጥልኝ። በቅድሚያም አርስተ ዜናዎቹን አሰማለሁ። በኢትዮጵያ ዘላቂ ኃይልን ለማመንጨት የአግሮ ኢንዱስትሪ ፓርክና የሥራ ፈጠራ እንቅስቃሴዎችን ለመደገፍ የአውሮፓ ህብረት 130 ሚሊዮን ዩሮ ድጋፍ እንደሚሰጥ ተገለጸ። ይህ የተነገረው ዳቮስ ላይ በሚካሄደው 49ኛው የዓለም ኢኮኖሚ መድረክ ላይ ትናንት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ዛሬ የአውሮፓውን ህብረት በጎበኙበት ወቅት ነው። በደቡብ ክልል በዜጎች ላይ የደረሰ የሚገኘው ሞትና መፈናቀል ያስቆጣቸው የዱራሜ ከተማ ነዋሪዎች ዛሬ አደባባይ መውጣታቸው ተነገረ። በሳምንቱ መጀመሪያ ሰኞ በጠይዷ ከተማ የተቀሰቀሰው ሁከትና ተቃውሞ ተባብሶ መቀጠሉ ተነግሯል። ኤርቡስ የተሰኘው የአውሮፕላን አምራች ድርጅት ብሪታንያ ከአውሮፓ ህብረት የምትፋታበትን ውል አስተካክላ ከህብረቱ ስካል ወጣች ድረስ አውሮፕላን አምራች ድርጅቱ በብሪታንያ ያለውን ኩባንያ ወደ ሌላ ቦታ ሊያዛውር እንደሚችል አስጠነቀቀ። በአለማችን ትምህርት ለማዳረስ የሚደረገው ጥረት እጅግ ያሽቆለቆለ ነው ሲል የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኒስኮ ዛሬ ይፋ ባደረገው ዘገባ ገለጸ። ዜናው በዝርዝር በኢትዮጵያ ዘላቂ ኃይልን ለማመንጨት የርሻ የአግሮ ኢንዱስትሪ ፓርክና የሥራ ፈጠራ እንቅስቃሴዎችን ለመደገፍ የአውሮፓ ህብረት 130 ሚሊዮን ዩሮ ድጋፍ እንደሚሰጥ ተገለጸ። ዳቮስ ስዊዘርላንድ ላይ በሚካሄደው 49ኛው የዓለም ኢኮኖሚ መድረክ ላይ ትናንት ንግግር ያደረጉት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በአውሮፓ ህብረት ጽህፈት ቤት መቀመጫ ብራስልስ ተገኝተው ከህብረቱ ምክር ቤት ፕሬዝዳንት ዶናልድ ቶስክና ከህብረቱ ኮሚሽን ፕሬዝዳንት ጆን ክላውድ ጆንከር ጋር ከተወያዩ በኋላ በኢትዮጵያ ዘላቂ ኃይል ለማመንጨት የአግሮ ኢንዱስትሪ ፓርክና የሥራ ፈጠራ እንቅስቃሴዎችን ለመደገፍ ከህብረቱ ድጋፍ ለማግኘት ስምምነቶችን ማካሄዳቸውን ቦታው ላይ የሚገኘው የብራስልስ ወኪላችን ገበያው ንጉሴ ገልጾልናል። በተለይ ከፕሬዝዳንት ጆንከር ጋር ባደረጉት ውይይት ፕሬዝዳንት ጆንከር ኮሚሽኑ ኢትዮጵያ መንግስት በተለይ የጠቅላይ ሚኒስትር አብይ መንግስት በፖለቲካ በኢኮኖሚና በአካባቢያዊ ትብብር እያደረገ ያለው እንቅስቃሴ በጣም እንደሚደግፉትና ኮሚሽኑ በሚያስፈልገውን ድጋፍ እንደሚያደርግ እንደገለጹላቸው እንደዚሁ የ130 ሚሊዮን ዩሮ ተጨማሪ እርዳታ ለኢንዱስትሪ ፓርክና ለስራ ፈጠራ ፕሮግራሞች እንዲውል ተፈቀደላቸው ይሄም ተገልጿል። ከዚህ በተጨማሪ ሚስተር ጆንከር በተለይ ጠቅላይ ሚኒስትሩ ተነሳሽነት በአካባቢው ያለውን የፖለቲካ ውጥረት በማርገብና እንደ ኢትዮጵያና ግብጽ ጭምር ጋር መልካም ግንኙነት በመፍጠር የአካባቢውን ሁኔታ የለወጡት በመሆኑ አድናቆት እንዳላቸውና ድጋፋቸውንም እንደሚገልጹላቸው ከኮሚሽኑ የወጣው መግለጫ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ከህብረቱ ምክር ቤት ፕሬዝዳንት ዶናልድ ቶስክ ጋር ባደረጉት ውይይት የጋራ ጥቅምን ለማረጋገጥ በጋራና በትብብር መስራት በሚቻልባቸው ጉዳዮች ዙሪያ መወያየታቸውም ተነግሯል። አድማጮች፣ በዜና መጽሔት ስለ ጠቅላይ ሚኒስትር አብይ የአውሮፓ ህብረት ጉብኝት ከብራስልስ ወኪላችን ገበያው ንጉሴ ጋር የተደረገውን ቃለ ምልልስ እናደምጣለን። በሳምንቱ መጀመሪያ ሰኞ በድሬዳዋ ከተማ የተቀሰቀሰው ሁከትና ተቃውሞ ተባብሶ መቀጠሉ ተነገረ። በተቃውሞ ሳቢያ ከከተማዋ ወደ ሌሎች አካባቢዎች የሚያመሩ መንገዶች ተዘግተው መዋላቸውና የከተማዋ የትራንስፖርት አገልግሎት መቋረጡም ተነግሯል። በድሬዳዋ ተቃዋሚዎች ድንጋይ በመደርደርና ጎማ በማቃጠል መንገዶች መዘጋታቸውም በከተማዋ የሚገኘው የዲደብሊው ወኪል መረጃ አድርሶናል። የጸጥታ አስከባሪዎች ተቃውሞውን ለመቆጣጠር አስለቃሽ ጭስ ቢተኩሱም በመላ ከተማዋ የተንሰራፋውን ሁከት መቆጣጠር አለመቻላቸው ነው የተነገረው። በድሬዳዋ ከተማ የጥይት ተኩስ ይሰማ እንደነበር፣ አምቡላንሶችም በከተማዋ መንገዶች ሲመላለሱ መታየታቸው ተነግሯል። በድሬዳዋ ተባብሶ የቀጠለው ሁከትና ግጭት ባለፈው ሰኞ ጥር 13 የእግዚአብሔር አብ ታቦትን አስገብተው በሚመለሱ ምእመኖች ላይ ድንጋይ ከተወረወረ በኋላ ነበር። ፖሊስ በበኩሉ በከተማዋ ለተቀሰቀሰው ግጭትና ሁከት ተጠያቂ ናቸው ያላቸውን 84 ተጠርጣሪዎች በቁጥጥር ስር መዋሉንና ሁኔታውን መረጋጋቱን አስታውቆ ነበር። መጽሔት ሰፋ ያለ ዘገባ ይዟል።
የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ግንባር ኦነግ በአምቦ ከተማ በይፋ እርቅ መፈጸማቸው ተነገረ። በኦሮሞ አባገዳዎች እርቅ ስነ ስርዓት የተፈጸመው በአምቦ ዩኒቨርሲቲ የመሰብሰቢያ አዳራሽ ውስጥ ሲሆን የእርቅ ስነ ስርዓቱን የፈጸሙት ከኦሮሚያ ክልል መንግስት በኩል ዶክተር ሚልኬሳ ሜዴቅሳ፣ ከኦነግ በኩል የግንባሩ ሊቀመንበር አቶ ዳውድ ኢብሳ መሆናቸው ተመልክቷል። በዚሁ በያዝነው ሳምንት ማክሰኞ በአዲስ አበባ የኦሮሞ ባህል ማዕከል የኦሮሞ አባገዳዎች ህብረት ያዘጋጀው የእርቅ ሰላም መድረክ ላይ የኦሮሞ ክልል መንግስትና የኦሮሞ ነጻነት ግንባር ኦነግ በመካከላቸው የተፈጠሩ ችግሮችን በሰላማዊ መንገድ ለመፍታት መስማማታቸው ይታወቃል። በደቡብ ክልል በዜጎች ላይ የደረሰ የሚገኘው ሞትና መፈናቀል ያስቆጣቸው የዱራሜ ከተማ ነዋሪዎች አደባባይ መውጣታቸው ተነገረ። በሺዎች የሚቆጠሩ ነዋሪዎች ዛሬ በከተማዋ ስቴዲዮም በመሰባሰብ መንግስት የዜጎችን በህይወት የመኖር ህገ መንግስታዊ መብታቸውን ሊያስከብር ይገባል ሲሉ ድምጻቸውን አሰምተዋል። ሰልፈኞቹ በቅርቡ ከከፋ ዞን ዴቻ ወረዳ በታጣቂዎች ጥቃት የሞት አደጋ ያደረሰባቸው ነዋሪዎችን ለማሰብ የሻማ መብራት ስነ ስርዓት ያካሄዱ ሲሆን ከአካባቢው ለተፈናቀሉ ቤተሰቦችም የገንዘብ የቁሳቁስና የአልባሳት ድጋፍ አድርገዋል። የሰልፉ አስተባባሪ አቶ ደሳለኝ ዳለሎ በሰልፉ ላይ የከተማዋ ነዋሪዎች በዋናነት ሁለት መሰረታዊ መልእክቶችን ያስተላልፉበት ነው ሲሉ ለዲደብሊው ተናግረዋል። አንዳው ትልቁ ምንድነው የህገ መንግስቱ እንዲከበርና የህግ የበላይነት እንዲከበር ነው። የሰዎች የትም ቦታ ተዛውሮ የመስራት መብታቸው እንዲጠበቅ፣ ተሄዶ በሰሩበት አካባቢ ያመረቱት መብታቸውን በአግባቡ የሚጠቀሙ ሁኔታ እንዲመቻል፣ ሁለተኛ ደግሞ እዛና የሞቱ ወገኖቻችን የተፈናቀሉ ወገኖቻችን መንግስት ወስዶ ያሰፈራቸው ስለሆነ ብዙ ሰው ሞቶብናል፣ ብዙ ሰዎች ተፈናቅለውብናል፣ ስለሆነ መንግስት እዛ ወስዶ ይሄን ያህል ህዝብ አልቆብናልና ካሳ መክፈል አለበት የምል እንትን ነው። በደቡብ ክልል ከፋ ዞን ዴቻ ወረዳ ታጣቂዎች በሰፈራ መንደር በተሰባሰቡ የከምባታ ማህበረሰብ አባላት ላይ ተደጋጋሚ ጥቃቶችን በማድረስ ላይ እንደሚገኙ የከምባታ ጠንባሮ ዞን መስተዳደር ማስታወቁ አይዘነጋም። እስካሁን በጥቃቱ 32 ሰዎች ሲሞቱ ከ35000 በላይ የሚሆኑት መፈናቀላቸው ይታወቃል። ዘገባውን የሐዋሳ ወኪላችን ሸዋንገዛው ወጋየሁ ነው ያደረሰን። የሱዳን ፕሬዝዳንት ኦማር አልበሽር ከስልጣን እንዲወርዱ የሚጠይቅ የተቃውሞ ሰልፍ በመዲና ካርቱምና በሌሎች የሱዳን ከተሞች ዛሬ ዳግም መቀስቀሱን ሮይተርስ የዜና ወኪል ዘገበ። ሰሜናዊ ካርቱም ቡሪ በተሰኘ አካባቢ የታየውን የተቃውሞ ሰልፍ ለመበተን ፖሊስ ያስለቃሽ ጢስ መተኮሱም ታውቋል። በሱዳኗ አድሩም በተሰኘች ከተማም ከፍተኛ የተቃውሞ ሰልፍ ሲካሄድ ነው የዋለው። አልቃድሬፍ በተሰኘ ከተማ የተቃውሞ ሰልፈኞች ነጻነት ነጻነት ሲሉ ጥሪ ማሰማታቸው ተነግሯል። በሱዳን የሚታየውን የኢኮኖሚ ቀውስ ተከትሎ ታህሳስ 10 በሀገሪቱ የተዛመተው የተቃውሞ ሰልፍ ለ3 አስርት ዓመታት የስልጣን መንበሩን ተቆናጠው የሚገኙትን የሀገሪቱን ፕሬዝዳንት ኦማር አልበሽርን ስልጣን እንዲለቁ መጠየቁን ቀጥሏል። በዓለማችን ትምህርትን ለማዳረስ የሚደረገው ጥረት እጅግ ያሽቆለቆለ ነው ሲል የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ዛሬ ይፋ ባደረገው ዘገባ አስታወቀ። በዓለም ዙሪያ 617 ሚሊዮን ህጻናትና ወጣቶች ማንበብና መጻፍ እንደማይችሉ የመንግስታቱ የትምህርት የሳይንስና የባህል ድርጅት የዩኔስኮ ዘገባ ያሳያል። ድርጅቱ ይህንን የጥናት መዘርዝር ይፋ ያደረገው ዛሬ በዓለም ሀገራት ታስቦ የዋለውን የዓለም የትምህርት ቀን አስታኮ ነው። በዩኔስኮ ዘገባ መሰረት በዓለም ዙሪያ የሚገኙ ወደ 260 ሚሊዮን የሚሆኑ ወጣቶች ወደ ትምህርት ቤት እንዳይሄዱ እንዲሁም የሙያ ስልጠና እንዳያገኙ ተደርጓል። በአብዛኛው ይህ አይነቱ ችግር የሚታየው በስደተኛ ልጆች ላይ መሆኑን ዩኔስኮ ያሳያል። እንደ ዓለሙ የትምህርት የሳይንስና የባህል ድርጅት ጥናታዊ መረጃ ከስደተኛ ልጆች መካከል የአንደኛ ደረጃ ትምህርትን መከታተል ያልቻሉት 61 በመቶ ብቻ ናቸው። በዓለም ትምህርትን ለማዳረስ በሚደረግ ጥረት የመንግስታቱ ድርጅት የደነገገው የዓለም የትምህርት ቀን ዘንድሮ በዓለም ዙሪያ ሲታሰብ ለመጀመሪያ ጊዜ መሆኑም ታውቋል። ኤርቡስ የተሰኘው የአውሮፕላን አምራች ድርጅት ብሪታንያ ከአውሮፓ ህብረት የምትፋታበትን ውል አስተካክላ ከህብረቱ ስካል ወጣች ድረስ
አውሮፕላን አምራች ድርጅቱ በብሪታንያ ያለውን ኩባንያ ወደ ሌላ ቦታ ሊያዛውር እንደሚችል አስጠነቀቀ። የኩባንያው ዋና ተጠሪ ቶም አንድረስ ዛሬ ለጋዜጠኞች በሰጡት ቃለ ምልልስ እንደገለጹት ብሪታንያ በተስተካከለና ህብረቱ በተስማማበት ውል ከህብረቱ አባልነት የማትወጣ ከሆነ የኤርቡስ አውሮፕላን አምራች ኩባንያው ምናልባትም ብሪታንያን በጣም ሊጎዳ የሚችል ወሳኔ ላይ ሊደርስ ይችላል ብሏል። ከቦይንግ ቀጥሎ ባለማችን ሁለተኛ የሆነው ኤርቡስ የተሰኘው የአውሮፕላን አምራች ኩባንያ በብሪታንያ በሚገኘው መቀመጫው 14000 ሰራተኞችን ቀጥሮ ያሰራል። በኢንዶኔዥያ በጣለ ከባድ ዝናብ በደረሰ የመሬት መንሸራተት እና ውሃ መጥለቅለቅ ቢያንስ 30 ሰዎች መሞታቸው ተነገረ። ሱልዋሲ በተሰኘ አንድ የኢንዶኔዥያ ደሴት በደረሰው የውሃ መጥለቅለቅ የሞቱት ሰዎች ቁጥር ሳይጨምር እንደማይቀር ያሳወቀው የአካባቢው የአደጋና ዝግጁነት ቢሮ 25 ሰዎች ይደረሱበት እንዳልታወቀ ተናግሯል። በደሴቷ ወደ 3300 ሰዎች በአካባቢው በጣለው ዝናብ ምክንያት ቤታቸውን ጥለው ወጥተዋል። ባሳለፍነው የጎርጎሮሳውያን አመት 2018 በኢንዶኔዥያ ከ4000 በላይ ሰዎች በደረሰ የተፈጥሮ አደጋ ህይወታቸውን አጥተዋል። በዚህም በጎርጎሮሳውያኑ 2007 ዓመተ ምህረት ከደረሰው ሱናሚ ወዲህ በኢንዶኔዥያ ባለፈው የጎርጎሮሳውያን አመት በተፈጥሮ አደጋ ብዙ ሰዎች የሞቱበት ነው። ይህ DW ነው። ከዲደብሊው የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎችን በድጋሚ እነሆ። በኢትዮጵያ ዘላቂ ኃይልን ለማመንጨት የአግሮ ኢንዱስትሪ ፓርክና የሥራ ፈጠራ እንቅስቃሴዎችን ለመደገፍ አውሮፓ ህብረት 130 ሚሊዮን ዩሮ ድጋፍ እንደሚሰጥ ተገለጸ። ይህ የተነገረው ዳቦስ ላይ በሚካሄደው 49ኛው የዓለም ኢኮኖሚ መድረክ ላይ ትናንት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ዛሬ የአውሮፓ ህብረትን በጎበኙበት ወቅት ነው። በደቡብ ክልል በዜጎች ላይ የደረሰ የሚገኘው ሞትና መፈናቀል ያስቆጣቸው የዱራሜ ከተማ ነዋሪዎች ዛሬ አደባባይ መውጣታቸው ተነገረ። በሳምንቱ መጀመሪያ ሰኞ በድሬዳዋ ከተማ የተቀሰቀሰው ሁከትና ተቃውሞ ተባብሶ መቀጠሉ ተነግሯል። ኤርቡስ የተሰኘው የአውሮፕላን አምራች ድርጅት ብሪታንያ ከአውሮፓ ህብረት የምትፋታበት ውልን አስተካክላ ከህብረቱ እስካልወጣች ድረስ አውሮፕላን አምራች ድርጅቱ በብሪታንያ ያለውን ኩባንያ ወደ ሌላ ቦታ ሊያዛውር እንደሚችል አስጠነቀቀ። ባለማችን ትምርትን ለማዳረስ የሚደረገው ጥረት እጅግ እያሽቆለቆለ ነው ሲል የተባበሩት መንግስታት የትምርት የሳይንስና የባህል ድርጅት ዩኔስኮ ዛሬ ይፋ ባደረገው ዘገባ ገለጸ። ዜናው አበቃ።